ሰላም ጤና ስጥልኝ የተከበራችሁ የጠፎኛ ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻም ሰላምን ይብዛላችሁ። የዕለቱ አጫጭር ዜናዎችን ወደ እናንተ እናቀርባለን። አብራችሁን ቆዩም። ክቡራትና ክቡራን፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝን ዝግጅቶቻችን ወደ ሌሎች በስፋት እንዲደርሱ ደግሞም ሼር ላይክ ማድረጋችሁን አትዘንጉም። አሁን ወደ ቀዳሚው የዕለቱ ዜና። የትግራይ አትሌቶች ከሆቴል እንዳይወጡና ከማንኛውም የትግራይ ተወላጅ በስልክ መሆነም በአካል ተገናኝተው እንዳይነጋገሩ በአብይ መንግስት ማዕቀብ ተጥሎባቸዋል ተባለም። ባለፉት ሁለት ቀናት በአዲስ አበባ አደባባዮች ጀግኖቻችን ናቸው ሲሉ ሲያወድሷቸው የነበሩ የትግራይ ተወላጅ አትሌቶች አሁን ደግሞ ከሆቴል እንዳይወጡና ከማንኛውም ዓለም አቀፍም ሆነም የሀገር ውስጥ ሚዲያ ቃለ መጠይቅ እንዳያደርጉ ማስጠንቀቂያ እንደተሰጣቸው ምንጮቻችን ገልጿል። ከዚህ በተጨማሪ ከማንኛውም የትግራይ ተወላጅ በአካልም ሆነ በስልክ እንዳያወሩም ተነግሯቸዋል ነው የተባለው። አትሌቶቹ ከሆቴል ወጥተው እንዳይንቀሳቀሱ የተነገራቸው ሲሆን ከሆቴል አስገዳጅ በሆነ ሁኔታ ከሆቴል ውጭ የሚያደርጉትን እንቅስቃሴም በጸጥታ ኃይሎች ታጅበው መሆን እንዳለበት በመግለጽ የቁም እስረኞች ተደርገው ይገኛሉ። በዓለም አቀፍ አደባባይ የጄኖሳይድ ሩዋን የኢትዮጵያን ባንዲራ ከፍ ያደረጉት ጋሩ አትሌቶች ቤተሰቦቻችን በሕይወት ይኑሩ አይኑሩ አናውቁም ብለዋል ሲል ዘጋርዲያን መዘገቡ ይታወሳል። ዘጋርዲያን ከትናንት በፊት ይዞት በወጣው ዘገባ ሰሞኑን የዓለማችን መነጋገሪያ የሆኑት ተጋሩ አትሌቶች ውጤት ተከትሎ አትሌቶቹ በሕይወት ዘመንህ ከቤተሰቦችህ መጋራት ካለብህ ሁነቶች ላይ በፋሽስት ቡድን ከበባና ክልክላ ምክንያት ከቤተሰቦቻቸው ጋር ደስታቸውን መጋራት አለመቻላቸው ብዙዎች ያነጋገረ ክስተት ሆኖ አልፏል በማለት አስነብቧል። ሩዋንዳም ትግራዋዩን ዶክተር ዘሪሁን አበበን የሀገሪቱ ታላቁን የሪፈራል ሆስፒታል ዋና ዳይሬክተር አድርጋ ሾሟች። ዶክተር ዘሪሁን አበበ በሀገር ሩዋንዳ የንጉሥ ፌይሰል ሆስፒታል ሩዋንዳ ዋና ስራ አስኪያጅ ሆነው መሾሟቸውን ኒው ታይምስ ሩዋንዳ የተሰኘ የመረጃ መረብ ዘግቧል። ትግራዋዩ ዶክተር ይህንን ሽሞት ያገኙት የሀገሪቱ ካቢኔ ባለፈው አርብ ስብሰባ ካደረገ በኋላ መሆኑንም ተገልጿል። ዶክተር ዘሪሁን አበበም ፕሮፌሰር ሚሊያርድ ደርበው በመተካት የሆስፒታሉ ስራ አስኪያጅ ሆነው መሾማቸውን የተሰማው። ለመሆኑም ዶክተር ዘሪሁን አበበም ማን ናቸው? ዶክተር ዘሪሁን አበበ የተወለዱት በትግራይ ነው። እንደ አውሮፓውያን አቆጣጠር በ2003 በ2004 ከአዲስ አበባ ዩኒቨርሲቲ ሜዲካል ፋክልቲም በጠቅላላ ሐኪምነት ከተመረቁ በኋላም በመቀሌ ዩኒቨርሲቲ ጤና ሳይንስ ኮሌጅ ለሁለት ዓመታት ያህል በተለያዩ ኃላፊነቶችንና ዲን በመሆን አገልግለዋል። ከዚያ ወደ አዲስ አበባ ዩኒቨርሲቲ ሜዲካል ፋክልቲ ዘልቀው በቆዳ ሕክምና ሙያም ተመርቋል። እንደገና ወደ መቀሌ ዩኒቨርሲቲ ተመልሰው የጤና ኮሌጅ ዲን ሆነው ለጥቂት ዓመታት ካገለገሉ በኋላም ወደ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ተዛውረው አገልግሏል። ዶክተር ዘሪሁን በአገልግሎት ዘመናቸው በተለይም በእድሜም ለጋ የሆነውን የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ በአጭር ጊዜያት ውስጥ እውቅናን በልዩ ልዩ ተግባራት እንዲጎናጸፍ ማስቻላቸውን ብዙዎች ይመሰክሩላቸዋል። በተለይም በሜዲካል ኮሌጅ የኩላሊት እጥበት ሕክምናናም እንዲሁም የኩላሊት ማስተላለፍ ሕክምና ተጀምሮ ለብዙዎች ውጤታማና ተስፋ ሰጪ እንዲሆን ማድረጋቸውን በአብነት ያነሱላቸዋል። ዶክተር ዘሪሁን አበበ በተጨማሪም በኮሌጅ ቅጥር ግቢ ለልብና ለካንሰር ሕክምና አገልግሎት መስጫ የሚሆን ታላቅ ግንባታ እንዲጀመር ማድረጋቸውና ሆስፒታሉ ካረጀና ልማዳዊ አሰራር ተላቆም ዘመናዊ ተቋም እንዲሆን ማድረጋቸው እንዲሁም የጥናት ማዕከል ሆኖ እንዲያገለግልና በቅርብ ርቀት ያሉ ሌሎች የጤና ተቋማትን እንዲደግፍ ማስቻላቸውን ከግምት ውስጥ ያስገባም የኢትዮጵያ ጤና ጥበቃ ሚኒስቴር የ2009 ዓ.ም የጤናው ዘርፍ የአስተዳደራዊ ስራዎች ልዩ የላቀ አገልግሎት ተሸላሚ ሆነው ተሸልመው ነበር። ክቡራትና ክቡራን፣ ዜናዎቻችን እንደቀጠሉ ናቸው። አቶ ታዬ ደንደአም የግድያ ማስፈራሪያዎች እንደሚደርሳቸው ገለጹም። በማህበራዊ ትስስር መድረኮች ላይ የኦሮሚያ ክልል አስተዳደርን በተመለከተም በሚያጋሯቸው አስተያየቶች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአም የግድያ ማስፈራሪያዎች እንደሚደርሳቸው ገልጿል። በቀደመው ጊዜ ከነበሩበት የኦሮሚያ ብልጽግና ህዝብ ግንኙነት ተነስተው በተያዙ ዓመት መስከረም ወር ወደ ፌዴራል መንግስት ስልጣን የተዛወሩት አቶ ታዬ ደንደአም ከቢቢሲ ጋር በነበራቸው ቆይታም ይህንኑ ጨምሮ በፓርቲያቸው ብልጽግና ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች አስረድተዋል።
የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲያቸው ውስጥ ሌብነት ላይ የተሰማራም የተደራጀ ማፊያ አለ ሲሉም የራሳቸውን ፓርቲ ከሰዋል። አያይዞም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሐሳብ ብልጽግና አይደለም ሲሉም ተናግሯል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ ያልገለጹ ሲሆን እዚህ ቡድን ውስጥ ያሉት እነገሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ሲሉም መልሰዋል። ጨምረውም ጊዜው ሲደርስ ስማቸው እንዘረዝራለን ሲሉም አልፈውታል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው የነበረ ሲሆን ጉዳዩን በተመለከተም በቆይታቸው አንስተዋል። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ የሚሉት ታዬም ሁሉንም አስፈራርቶ አይሆንም፣ ሰው መጉዳት ሰው መግደል ይቻላል፣ ይህ ብዙ ቦታ ሆኗል፣ ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥቷል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴታውም ምንም እንኳም የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉም ተናግሯል። በስተመጨረሻም ፌስቡክ በኬንያ ሊዘጋ እንደሚችል ተገለጸ። በኬንያ መንግስትና በፌስቡክ ኩባንያ መካከል የዘር ግጭት የሚያነሳሳ የጥላቻ ንግግር አጽድቀዋልም ተብሏል። በኬንያ በነሐሴ ወር ከሚካሄደው ምርጫ ጋር ተያይዞ ፌስቡክ የጥላቻ ንግግርን ከገጹ ላይ እንዲያጠፋም የኬንያ ባለስልጣናት ጠይቋል ተብሏል። ግሎባል ዊትነስ የተባለ የመብት ቡድን ባወጣው ሪፖርት የማህበራዊ ሚዲያ ኩባንያው የዘር ግጭት የሚቀሰቅሱ የጥላቻ ንግግሮች ያሉባቸው ማስታወቂያዎችን ማጽደቁን ይፋ አድርጓል። ግሎባል ዊትነስ በጥናት ሂደቱ 10 በእንግሊዝኛና 10 በስዋሂሊ ቋንቋ የተሰሩ የጥላቻ ንግግር ያዘሉ ማስታወቂያዎችን ለፌስቡክ ያስተላለፈ ሲሆን ሁሉም ማስታወቂያዎች መጽደቃቸውን የተቋሙ ዋና አማካሪ ጆን ሎይድ ተናግረዋል። በኬንያ ፌስቡክ ከ10 ሚሊዮን በላይ ተጠቃሚዎች ያሉ ሲሆን በነሐሴ ወር የሚካሄደውን ምርጫ ተከትሎም በማህበራዊ ድረገጹ የዘር ግጭትን የማስፋፋትና ሐሰተኛ መረጃዎችን ሆን ብሎ የማሰራጨት አደጋ መኖሩን ባለሙያዎች አስጠንቅቀዋል። ሪፖርቱን ተከትሎ ፌስቡክ ትላንት ባወጣው መግለጫ የተወሰኑ የጥላቻ ንግግሮች በገጹ መተላለፉን አምነው ችግሩን የተፈጠረው ድረገጹ የሚጠቀማቸው ማሽኖችና ሰዎች በሰሩት ስህተት ነው ብሏል። በተለይ የሱዋሂሊ ቋንቋ ተናጋሪዎችና ቴክኖሎጂዎች ጎጂ መረጃዎችን በማስወገድ እንዲያግዙትና ምርጫው ሰላማዊና ስጋት የሌለበት እንዲሆን በሰዎች ላይና ቴክኖሎጂዎች ላይ እንደሚሰራም ጠይቋል። ክብራትና ክብራን ለዕለቱ ያሰናድናቸውን አጫጭር እና ወቅታዊ ዜናዎቻችን በዚህ ቋጨን። ስለ ተከታተላችሁን ከልብ እናመሰግናለን። ሰላም ጤና ይስጥልኝ። የለኒ ትግራዋይ ዝሞተ ሐሚሙ የለኒ ትግራዋይ ዝሞተ ሐሚሙ እንትርፍ ጉብኡ ፈጺሙ ጃሙ በዘይ ገለ የልቦንድ ሰንከለ ንስኻ ውፃዕና ቅንኣቱ ዓድናስናትና እያተኻ መሰረቱ እናበልዎ ንምቢሎ ራጢቱ ሓቆም የምኩ ስንክሎ ክሞቱ ሓቀሎም ስንክሎ ክሞቱ ኣብ ዝኾነ ቦታ ዘለኻ ትግራዋይ በርትዕ ተባራታዕ ንትግራይ ንምሕዋይ ከይብሉ ኻንታዋይ ዓድዋ ተወሊደ ንኣስመራ ዓብዕየ ግና ኣብ ዓለም ዘትረፈት ናዳ ኣደ ታሪኽ ናይ ኩለን ዝያዳ ኣብ ማኸል ፍቓዳ ዘቖመት ሓወልቲ ኣኽሱም ዓደይ ኣደ ዞም ዓበይቲ ምጉላት ቡከት ምስ ገናሕቲ ዓዲ ወይ ዘራዝር መኳንንቲ ማየብ ዓባዓቲ ምሳዕስዐ ኣይደልዩን ከይሰርሐ ዝበልዕ ወዓጋ ቐርሰ በርፍቕያ ቐሺ ዓጢቖም ደቅኺ ክትመሓየሺ ፋፅም በሰት ገለባዛላ ኣንበሳ ንስራሕ ኢላ ኣስናና ንኺሳይ ንትግራይ ንነፃ ንሕድሳ ኣብ ዝኾነ ቦታ ዘለኻ ትግራዋይ በርትዕ ተባረታዕ ንትግራይ ንምሕዋይ ከይብሉ ኸ